ሴቶች በትምርታቸው ጥታማ በመሆን ከፍተኛ የሃላፊነት ቦታዎችን በብቃት መምራት እንደሚችሉ አምነው እንዲማሩ ፕሬዝዳንት ሳለውርቅ ዘውዴ መከሩ። ፕሬዝዳንቷ ዓለም አቀፍ የሴቶች ቀን ምክንያት በማድረግ የቱሉ ዲምቱ ለተኛና መሰናዶ ትምርት ቤትን ጎብኝተዋል። በጉብኝታቸው ከትምርት ቤቱ የሥራ ተጾታ ክበብ አባላት ጋር ውይይት አድርገዋል። ኢትዮጵያ ለሴቶች በሰጠችው ትኩረት በከፍተኛ የሃላፊነት ቦታዎች እያገለገሉ እንደሚገኙ ጠቅሰው ይህም ሴቶች እድል ካገኙ እንደሚችሉ ማሳያ በመሆኑ ሴት ተማሪዎች በትምርታቸው እንዲበረቱ መክረዋል። ከትምርት ሌላ ወደ ላይ ለመውጣት ምንም መሰላል የለም ያሉት ፕሬዝዳንት ሳለወርቅ ጥረት፣ ትጋት፣ ተወዳዳሪነት፣ በራስ መተማመን አስፈላጊ መሆኑንም አስረድተዋል። ኢትዮጵያ ውስጥ ለሴቶች ጥሩ ትኩረት እየተሰጠ በመሆኑ እዚህ ቦታ ላይ እየደረስን አለን። ይሄ የሚያሳየው እንደሚቻል ነው። ስለዚህ ሴቶች እዚህ ያላችሁ በርቱ፣ ተማሩ። ከትምርት ሌላ ምንም መሰላል የለም ወደ ላይ ለመውጣት። የናንተ ትጋት፣ የናንተ ጥረት፣ በራሳችሁ መተማመን ይሄ በጣም የሚረዳ ነው። ከወንድሞቻችሁ ወንድ ተማሪዎች ጋር እኩል ተፎካክራችሁ ተወዳድራችሁ ደና የሆነው በትምርቱ አሸንፎ የሚሄድበት ነው። ስለዚህ ይሄንን ይዛችሁ እንድትቀጥሉ ነው ለማለት ምፈልገው። ሴት ተማሪዎች በበኩላቸው በከፍተኛ የሃላፊነት ቦታ ላይ የሚገኙት ፕሬዝዳንት ሳለወርቅ ዘውዴ ትምርት ቤቱን መጎብኘታቸው የያዙትን ህልም እውን ለማድረግ አርአያ እንደሚሆናቸውም ገልጸዋል። እኔ ወደፊት ወላጆቼንም አስተማሪዎቼንም ሁሉንም በአካባቢ ያሉ ሰዎችን ማኮራና ማስደሰት ተማሪ ነው መሆን ፈልገው። ለሀገሬም ምላሽ ሰጥ እንደ ፕሬዝዳንቷ መሪ ሆኜ ነው መታየት ምፈልገው። ሴት ልጆች ይደፈራሉ እና በሚደፈሩ ጊዜ አካላዊ ብቻ ሳይሆን ሳይኮሎጂካሊም በጣም ይጎዳሉ እና ሳይካትሪስት ሆኜ እነሱን ብረዳ በጣም ደስ ይለኛል። እና ሴት ልጅ ደግሞ በጣም ትልቅ ደረጃ ላይ መድረስ ትችላለች። ለዛ ምሳሌ ደግሞ ዛሬ የመጣችው ፕሬዝዳንታችን ምሳሌ ናት። የትምህርት ቤቱ ርዕሰ መምህር አቶ አስቻለው ኃይሉ በትምህርት ቤቱ ከግማሽ በላይ የሚሆነውን ቁጥር የያዙት ሴቶች መሆናቸውን ገልጸው በትምህርታቸውም የላቀ ውጤት በማስመዝገብ ላይ መሆናቸውንም ጠቁመዋል። ደረጃ ተማሪዎች አሁን ስኮር ያድርጉ ፎር በጣም በርካታ ተማሪዎች 12ኛ ክፍል ማለት ነው ስትሬት ፎር ያመጡ በርካታ ሴት ተማሪዎች ናቸው። እነኚህ ነገር ዶክተሮች ናቸው። እነኚህ ነገር ትልልቅ የሀገር መሪዎች ናቸው። ስለዚህ እዚህ ትምህርት ቤት ላይ ያለ ተማሪ በጠቅላይ በፕሬዝዳንቷ ዛሬ መጥቶ መታየቱ ለነሱ በጣም ሞራል ነው። ከዚህ በላይ ሞራል የለም። ሴቶች ለእኩልነት ያደረጉትን ትግል የሚዘክረው ዓለም አቀፉ የሴቶች ቀን ማርች 8 በኢትዮጵያ ለ44ኛ ጊዜ የተከበረ መሆኑን የዘገበችው ሪፖርተራችን ጥሩ ወርቅ አያሌው ናት።